بسم الله وولد ومنفس قدوس أهدو أملاك آمين. يهن يميسمو جورو تشاتشو يتمسقنو ناتشو دمسة تواهدو يتيوبيا أرثوذكس توهدو بيتا كريستيانن تمرت هايمانوت سرعات أمنتنا كريستياناوي توفيتن يميستمر راديو مرها قبرنا دمسة تواهدو. سلام تنا استلن يا تودد أشوف هدماتو تشين اندمن كويتا أشوفال يه بيتوبيا أرثوذكس توهدو بيتا كريستيان بسنبت مرتبيت وش ما درجة ممريا بمهبرة كدوسان يبرودكاست أغلب غلوت تقام يتزجاجة ورنانته يمدرسو يدمسة توهدو يراديو مرهق براتشنو يزاري مجابي تاسرام مستكن ولتشي أساس الدستامة تمرت يدمسة توهدو يراديو مرهق براتشنن እየሰማነው ባለነው የመርጌታ ፍቅሩ ዘለሰኛ ጀምረናል ዝማሬው አልተጠናቀቀም እንመለስበታለን ለአባታችን ለመምህር መርጌታ ፍቅሩ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን እግዚአብሔር አምላካችን ያብይ ጾምን ሶስተኛ ሳምንት እንድንጀምር ስለፈቀደልን ስሙ የተመሰገነ ይሁን ግዲ ይህ ቀን በቅዱስ ያሬድ የባላትና ያጽዋማ ታሳየም ስራት ሙክራብ ተብሎ ተጠርቷል አምላካችን መድኃኒታችን ኢየሱስ ክርስቶስ በተጸሎት በመትሰኝ በሙክራብ ተገኝቶ በዛ ይሸጡ ይለውጡ የነበሩ ሰዎችን ሁሉ ከሚሸጡት ጋራ ያወጣበት ያባረረበት ቤቱን በተጸሎት የምትባል መሆኗን ያተናገረበትና ቤቱን ያጸዳበትን ሁኔታ እንመለከታለን እንግዲህ የተወደዳችሁ አድማጮቻችን ቤተ እግዚአብሔር የሚባል ሰውነታችን የእግዚአብሔር ማደሪያ የሚባል ሰውነታችን ልቦናችንን ክፋትና ወንብድና ከመፈጸሙበት ስርዓት ልናጸዳው ያስፈልገናል የእግዚአብሔር ቁጣ በላያችን ላይ ሳይነድብን ማለት ነው እንግዲህ እግዚአብሔር አምላካችን ለዚህ ሳምንት ስላደረሰን ስሙ የተመሰገነ ይሁን ቀሪውን ያብይ ጾም ሳምንታት በ እሱ እግዚአብሔር በሚወደውና በሚፈቅደው ስርዓት ኖረን
እርሱ ደስ የሚሰኝበትን ሥርዓተ ጾም ፈጽመን አምላካችን ለሀገራችን ሰላምን ለእኛም ደግሞ ደህንነትን እንዲያድለን ቅዱስ ፈቃዱ ይሁንልን። የተወደዳችሁ አድማጮቻችን እንግዲህ የአብይ ጾምን ሶስተኛ ሳምንት ወይም የመጋቢት 15/2016 ዓመተ ምህረት የድምጸ ተዋህዶ የሬዲዮ መርሃ ግብራችንን የመርጌታ ፍቁን ዘለሰኛን በማስቀደም ነው የጀመርነው። አምላክን ያህል ክብር እንግዳ፣ ሞትን ያህል የሰው ዕዳ፣ አሁን ምን ይዤ ልቀበልህ እኔም አለሁ አልልህ እያሉ ነው የሚዘምሩት። እንግዲህ ይሄ ዝማሬ በትኩረት ወደ ውስጣችን በእውነት ቃላቱን እየሳብን ብናስገባውና በአእምሯችን ብናመላልሰው በጣም ሰፊ መልእክት ያለው ነው። እግዚአብሔርን በአንድ በኩል በሌላ በኩል ሞትን የሚባል እንግዳ እያለብን ምን ይዘን ነው ምን ቆመው በእግዚአብሔር ፊት የሚል ጥያቄ ያለበት ነው። ይሄ እንግዲህ በነቢዩም አንጻር የተነገረ ነው። ነቢዩ ሚክያስ ምን ይዤ በአምላክ ፊት ልቁምና ልስገድ፣ እግዚአብሔርስ በምን ደስ ይለዋል ብሎ ለጠየቀው ጥያቄ ተመሳሳይ በሆነ ሁኔታ ጥያቄ የሚያነሳ ዝማሬ ነው። እንግዲህ በእግዚአብሔር ፊት መቆም በሞትም መወሰድ የማይቀር ከሆነ እግዚአብሔር ደስ የሚሰኝበትን ስራ ሰርተን እንደ ስንቅ፣ እንደ መስዋዕት፣ እንደ መባ በእግዚአብሔር ፊት ልንታይበት የምንችልበት በጎ ስራ ሰርተን ልንገኝ ይገባል። ለዚህም የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። የተወደዳችሁ አድማጮቻችን እንግዲህ ይህንን ካልን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሁላችንም ብሰማቸው ይመክሩናል፣ ያስተምሩናል፣ በሃይማኖት ያጸኑናል በሚል እምነት ያዘጋጀናቸውን ዝግጅቶች ነው የምናቀርብላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። በመርጌታ ዘለሰኛ እንቆይና የእሳቸው ዝማሬ እንዳበቃ የዘወትር ተባባሪያችን ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት ዛሬም እጮሃለሁ እያለ የሚያሰማንን ግጥም ይኖራል። ይህንኑ ሰምተን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዘለባሹ ናየሁት
ከንፈሬን ስምህ እንደዋዛ ቆሟል ቃሹስ ዛሬ በዛ ድንግል ዘወነ ተፈጥረች እንደምን በእኛ ጨከንች ተው በእንጂ አደራሽ ይህን ስ ልጅሽን بسم الله وولد ومنفس قدوس احدو املاك امين زاريم اجوالو بتسطن يا املاك صقا ليتو سيقرب لي نغا زاريم اجوالو اند ياني يميمار كالك اني اند بيتروس ياوقبت بدلون اند ياسب بني جوهت ዛሬም እጮዋለሁ እንደ ያኔ የሰራ ካለ ኩነኔ ያምላኩን ቃል የዘነጋ እኔ ስጮ ሌት ሲነጋ እንባውን ከአይኑ አፍስሶ በፍጹም ልቡ ተመልሶ ካለ ከበደሉ የሚነጣ ከኃጢአት ባህር የሚወጣ የሚሰማ ካለ ብሎ ለኔ ዛሬም እጮዋለሁ እንደ ያኔ
تبيتن بلبو يانكسا يبدل كابان يلبسا اجو ببدل يركسا مملسن يمشا كستتو سينغا سيقرم عالتو اندي تاوسو غرلتو تتت كلبو يمياس قبا سلاتياتو يميانبا كترو سايسات لتفاتو كتتت تازا يقبا زاري يميانباو ينسانبا عفرتو يقن يمل كامفري كترو سايسات لتفاتو كتتت تازا يقبا زاري بميانباو ينسانبا فرافرتو يقن يمل كامفري عمل مالسي نعمل
ምስጢር የታየበሽ ስጋን ተዋህዶ አምላክ ያደረብሽ ይፈጸማልና ምልጃሽ በመላክ ለነፍሴ በረከት ጽድቅ ለምኝላት የድነታችንስ ክብርሽ ታላቅ ነው። የሕይወት መገኛ የአዳም ተስፋ ከፍቅርሽ ምስጋና ዝም እንዳይልብኝ ሕሊናዬን ፍቺ ሆነሽ አጠገቤ። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምጸ ተዋህዶ የሬዲዮ መርሃ ግብራችንን ነው። የተወደዳችሁ አድማጮቻችን አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የወንድማችን የዲያቆን ተስፋዬ ቻይን ግጥም ሰምተናል። ለወንድማችን እግዚአብሔር አምላካችን ረጅም እድሜ ሰፊ ዘመናትን ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን ከዚህ በማስከተል የምናልፈው ወደ ነገረ ማርያም ትምህርት ነው። እንደምታስታውሱት ባለፉት ተከታታይ ሳምንታት የእመቤታችን የቅድስት ድንግል ማርያም ተአምር መቅድም ላይ የሚገኙ አንዳንድ ኃይለ ቃላትን በመውሰድ ከመላከ ሰላም ታዬ አብርሃም ወይም ጋሽ ታዬ ጋራ በመሆን መጽሐፍ ቅዱሳዊ ማብራሪያ ስናሰጥባቸው የነበሩ ትምህርቶች ወደ እናንተ ሲቀርቡ ቆይተዋል። ዛሬ የእመቤታችን የቅድስት ድንግል ማርያም መልኳ የአምላክን መልክ ይመስላል የሚለው ትምህርት ክፍል ሶስት ይቀርባል። ይህንኑ ትምህርት እናደምጣለን። እግዚአብሔር አምላካችን በምንሰማው ቃሉ ሁላችንን ይባርከን። የእመቤታችን የቅድስት ድንግል ማርያም ፍቅሯን በልቡናችን ጣዕሟን በአንደበታችን ያኑርልን። ከእመቤታችን በረከት ረድኤት ፈጣሪያችን ያሳትፈን። ማስታወሻ በመያዝ ይህንኑ ትምህርት እንድትከታተሉ በአክብሮት እንጋብዛለን። የብርሃን መውጃ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየ በመልኩ ፈጠራቸው ከተባለ ከነሱ ከተወለደችው የልጅ ልጃቸው ደግሞ እንዲህ የእመቤታችን መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል ቢባል ብርቁ ድንቁ ምንድን ነው? የእሷ ነገር ሲነገር ነው እንዲህ አንዳንዱን የሚያንገበግበው። አይ ዲያብሎስ እኮ ነው የሚገበገበው። ለምን? አሀ ይህን ዘንዶ የሚቀጠቅጥ ከእሷ ተወልዷላ። ነፃ አውጪው ክርስቶስ ከእሷ ተወለደ። ወብእሲት ወልደ በውስቴታ ይላል ዳዊት በ86ኛው መዝሙር። ጌታ ሰው ሆኖ ከእሷ ተወለደ ማለት እሷን አገሩ አደረጋታ። 9 ወር ከ5 ቀን እኮ በማህፀኗ ነግሷል በተዋህዶ። እሱ እኮ ነው የተገለጸው አማኑኤል የተባለው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ማንን ይመስላል? ባሪያው ሰውን ይመስላል። የፈጠረውን ባሪያ ሰውን ይመስላል። በዚህ ምክንያት ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ በቀዳማዊ አዳም በፊተኛው ሰው በአዳም ምክንያት ኩነኔ ወደ ዓለም መጣ። በሁለተኛው አዳም በዳግማዊ አዳም በክርስቶስ ደግሞ ጽድቅ ገባ።
ያነጻጸረ ተናግሯል። በአዳም እንደምንሞት በክርስቶስ ሕያዋን ሆነናል። ሰው ያለን የመጣው መልአክ ሆኖ አልተገለጸ። በባህሪ መለኮቱማ ቢገለጽ ፊቱ ማን ይቆማል? ሙሴ እንኳን መልክህን አሳየኝ ብሏል። አይ በባህሪ መለኮቱ ማየት አይችልም ሙሴ። ለዚህ ነው መልኬን አይቶ ማንም ሰው በሕይወት መቆየት አይችልም። ኋላ ታየኛለህ አለው በደብረ ታቦር። ሰው ሆነህ ያኔ ሰውኜ አርያ ገብርነት ታየኛለህ ለማለት ነው። ያም ጊዜ ቢሆን እንኳ ብርሃነ መለኮቱን ብልጭ ሲያደግ ሙሴ ደንግጧል። ወደ ቦታው ነው የተመለሰ። ኤልያስም ወደ ቦታው ሄዷል። ሐዋርያትም እንደተናገሩ የማቴዎስ ወንጌል ምዕራፍ 17 መመልከት። እንግዲህ እግዚአብሔር እኮ ሰውን ባሪያው ስለፈጠረ ለሰዎች በሚገለጽበት ሰዓት በአምሳል ሲገለጽ በባህሪው አይገለጽም። እግዚአብሔርን በባህሪው ያየው ማንም የለም። እግዚአብሔር የማይታይ መለኮት ነው። መላእክት እንኳን ማየት አልቻሉም። ስለተሰወራቸው ነው ያን ጊዜ መኑ ፈጠረን ያሉት። በዚህ ክፍተት ነው ሳጥናኤልን ብቅ ያለው እባቡ። ግን ይህን እባብ ለመቀጥቀጥ ግን ከሴቲቱ ተወለደ። ያቺ ሴት ድንግል ማርያም ናት። እሷ ደግሞ ዳግማዊት ሔዋን ትባላለች። ሔዋን የሔዋን እናት ናት። ትርጉሙ ከድቀት በኋላ ነው ሔዋን ብሎ ስም ያወጣላት። ከዚህ ተነስቶ ነው አዳም ሕይወቴ ይላት ነበር የተባለው። ሕይወቱን ያገኘው በሴቲቱ ነው። ያቺ ሴት ድንግል ማርያም ናት። ዳግማዊት ሔዋን የሔዋን እናት ናት። ሐዋርያት ሔዋን አይደሉም እንዴ? ዳዊት በ44ኛው መዝሙር ቁጥር 9 ላይ አዋልደ ንግሥት ለክብርከ ብሎ ትንቢት ተናግሯል። ንግሥት እመቤታችን ናት። አዋልድ የተባሉ ልጆቿ ቅዱሳት አንስትም ሐዋርያትም ልጆቿ ተብለዋል። ለዚህ ነው በዮሐንስ ወንጌል ምዕራፍ 19 በመስቀሉ አጠገብ እናቱ ቆማ ነበር፣ ቅዱስ ዮሐንስ ወንጌላዊ ቆሞ ነበር፣ ነያ እምከ እንኋትም እናቴ ያለው። ከልጆቿ መካከል አንዱ ቅዱስ ዮሐንስ ነው ማለት ነው። ወደ ቤቱ ወሰደ። ይቺ መንፈሳዊት እናት የማትገኝ እናት የኢየሱስ ክርስቶስ እናት እሷም አንድ ልጇም አንድ እሷም አንዲት ድንግል እሱም ወልድ ውሃድ ተቀዳሚ ተከታይ የሌለው ለአባቱም ለባህሪ አባቱ ለአብ አንድ ልጅ ስለሆነ አንድያ ልጅ ይባላል። ለእናቱም አንድ ልጅ ነው። ብእሲተ ዮሴፍ እኮ አይደለችም። ዮሴፍ እመቤት ናት። ሊጠብቃት ነው የታጨው። ጮኝነት ብዙ ትርጉም አለው። ስለዚህ ለአምላክ እናትነት የታጨች እንጂ በስጋ ሰዎች እንድትወልድ የታጨች አይደለችም። ምንም ጋብቻ የከበረ ቢሆን የእሷ እድሏ ለዘላለም ድንግል ሆኖ መኖር ነው። በዚህም ደግሞ ልጇን ትመስለዋለች፣ አብንም ትመስላለች። እግዚአብሔር የምትመስልበት እንደው ሌሎቹ እንኳን በሚመስሉበት በመልክ ብቻ ሳይሆን እግዚአብሔር የምትመስለው በግብም ትመስላለች። እናመጣዋለን። እንዴት በግብር እንዴት ነው የምትመስለው? አብ በሰማይ ከአብ ወልድ ከአብ ሲወለድ በሰማይ እናት የለው። በምድር ደግሞ ከድንግል ማርያም ሲወለድ እናት እንጂ ምድራዊ አባት የለው። ድንግል ማርያም የአብ ምሳሌ ናት።
يا عم السالينات أنديت الصوا يسوع كرستوس يا لا أباد بدينجل الناس أنسان دولا دج أبم كرم عالم زمن ما يقتل لتني بكرمنا ولدن شولد يا لأناتنا لا باتو من لأناتو من دنو يسوع كرستوس سلازي ولت لدت ولدا ولدا ولد مريم بتوعدو كبرن لالم ليلا لجوش لتولد اتشلم دنجل مريم ليلوش لجوش سقا لجوش كالوات لا مسالي مونو علي كرنو عالم ليلوش يبال لجوش عالوت يا سنيال قداموي لدت بدها راي لدت نتوقعو يا مسالي ناتا يسوع لجوا عندنا هنا يسوع لجوا عندنا ليلو تباري لجوا كندا ليلوت لسوا ليلو تسعار لجوا كلاتهم بمن فسكن جابير أبي يقول له أبار أبونا إن لو علينا دلنا أبى تأكلون كالجو كولد كيوت كم فسكن سان اللي سان اللي جابيرن أبى تأكلن دلنا نجارين جابير لساو لقرس بالك زي بام سال بوالنياو زمن اكزيابير والد كدنجل مريم ساورو ريمتا فلسوم عملاك شوان فلسوم ساونو فلسوم ساو شوان فلسوم عملاك فلسوم عملاك الناس ساو عن لو منتاين بمياساي فلسقا قوانا بالو بما بيوان سونجل مرافان كتر أسرارات لأي بتتكسو كاس غا كوانا كاس غا هوانا وحدر الالينا بنيام مادر ورين سباتو كما سباتا هادو وحد لابو لاباتو آندلج يال اندالو يال كبر يال كبرون عيان اللت تولو اندتنگارو بكبر كاباتو غاراندن አባቱን በመልክ ይመስላል በባሪ ተካከላል አባቱን በመልክ ከመሰለ እናቱን በመልክ ይመስላል እሷም ልጇን ትመስላለች በዘመነ አበው የሆነው ነገር እግዚአብሔር እንደተገለጸ በቤተ አብርሃም ሊቀ ነቢያት ሙሴ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 2 የሚከተለውን ጽፎልናል በቀጥረም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ ማ አብርሃም እግዚአብሔር በመምሬ ያድባር ዛፍ ተገለጠለት ያቺ ዛፍ የመስቀል ምሳሌ ናት የተገለጸለት እግዚአብሔር ነው እንግዲህ የአይኖቹንም አይኑንም አነሳ ይላል لما يتنو عينو ينسو وده الزاع وده تقلت أبت بوتان النوم سوسو يبفتو قومو عينو كالي اكزيابية تقلت ألت كالبوالا سوسو اج عينو عندو اكزيابير نو ولتو دمو ملايتنا چو عالتبالا أجلية قلت أجم سيساساتو يسافتنا يتنال في توبة عبية كريستيان حاملية سباتكال يا أبراهام سلاسي بلا تاكبرا لچنجي سلاسي سلاسي انتتا عندو اجابير نو عندا كال عندك صارقا خولتو دمو ملايتنا چو عطلن እንግዲህ ችግር ስላለባቸው በተንባላት እዛ በትርጉም ስህተት እንዳይፈጠር ውይይት ያስፈልጋል የነገረ መለኮት ውይይት እዚህ ላይ ያስፈልጋል የግብጽ ሊቃውንትና የኢትዮጵያ ሊቃውንት
نجاجن الناتو راسو أريتو راسو يميلو إجابية تجلس ألت سوسو شاية سوسو يبفي تكو معي بايا تشونجي لكبالا تشوكا دون قالو دجاف تنستو روتا كاروتا وعلا وذا مدرسة جرى لا سوسو ما عندي سجلت مسجلت لا سوستو هونك جاي سجلت لا جاي ميكارب سجلت يا بهاري يا عمرو سجلتنا لا سوستو ميكارب واجل تاريا جاي رنا مرايت ناندلي ادوغوندي بارنك جي يا عمرو سجلتنا يا سجا سجلت ميكار على درجم عند سجلت ميسجلتو جاي راندنو سوستو أكالات بملكوت عند سونو عند سجدات كربلا شوال أسد لا ولد ونفس كدوس حتى سجدات من لو لزينو عند نتول لما جلس سوستو من سجد سوستو نتول لما سايتنو بس عم أتودا مو جزون تكتلو بتصافو نباب نباب ندو لعب النتال ليلا نباب النمطة بكترم جزيه أبراهام بدون قام دجاف تكملتو سالة انقدانا ميتابكو اكزيابير بممري زاف سر تغلت اللد بوالا بمسكال نوعي تغلتو عينونم بانسا قزي انو سوسا وچ بفيتو قومو عيا بايا چون قزي لكبلا چو كدون قام دجاف تنستو روتا ودام درم ساقدا عاندنوي አሁን የተፈለገው እግዚአብሔር በሶስት ሰዎች አምሳል ለምተገለጸ ነው ከላይ ሰውን በምሳሌያችን እንፍጠር ብሏል በማርኩ ሰውን ፈጥሯል ሰውን በፈጠረበት መልኩ ነው የተገለጸ ስለዚህ እግዚአብሔር በሶስት ሰዎች አምሳል ስለተገለጸ ስላሴ ታውቁ በቤተ አብርሃም እንላለን ስላሴ በአብርሃም ቤት ታወቁ ነው ሰው ነበርና የሚፈልገው አብርሃም እንግዳ አስተናገደው ሶሶች ሰው ነበርና የሚፈልገው እንግዳ ሆኖ ቤቱ እግዚአብሔር ገባ እንግዳ ሆኖ ገባ እግዚአብሔር በኋላኛው ዘመን حيمتا أبراهام كتب عليه كدنجل مريم سونو انقداؤنو متا بلونا عبرنا منفس كدو سايتا يوم سونو بمقلت قد والدنو بطل ياكالو قال نسقايونو لزول بمكنيات دنجل مريم نت يسانكو سقاننا نفسنو توعدو فسن سوني تقلصو تاديا بفصوم سونتو ناتو ناي مسلم النبل عريا قبر النسان بلن سون ليلو چرم سوي مسالة يان ناتو ناي مسلم النبل ويس السوا يمبيتا چم ملكو عند عملاك ملك عاي دلم عملاك ملك عاي مسلم النبل ايكا مسعف كدوس كارا متعلات ايوانم سيف مرغت اهونم يجار قال سيف نو بغلاطيا كرتا بيفسوم ملكتو بمراف 6 يجابيرن قال يمنفس قدس سيف يلون سيف مرغت طو ايدلم مدراي سيفس اغري قرطال بهكمنا بيننا لاغر ايه رقيق ملكو سيف جن ከቆረጠ በኋላ እንዴት ነው ማን ነው የሚድን በቃሉ እኮ ነው በቃሉ ሳይፈነት እኮ ነው የሚያጸልቃቸውን የሚያጸልቀው የሚኮንናቸውን የሚኮንነው ያን ልጅ እኮ ነው ወለደችው ዘንዶን የከተከተው ታዲያ ልጇን ተመስላለች እሷም ውብ ናት እሱም ውብ ነው ا
ወደ ሌላው ደግሞ ምስክር እንሻገር። በመጀመሪያይቱ የሳሙኤል መልእክት አንደኛ ሳሙኤል ማለት ነው ምዕራፍ 16 ቁጥር 7 ላይ አንድ የሆነ ታሪክ አለ። እሱን እስቲ እንመልከት። እግዚአብሔር ግን ያለ ምንድነው እዚህ ላይ ሳሙኤልን ልኮታል እሴ ቤት ከልጆቹ መካከል አንዱን አንግስልኝ ብሎ ቅባልኝ ብሎታል። ነብዩ ሳሙኤል ሄደ፣ ካህንም ነው። አሁን እንግዲህ ልጆች ተራ በተራ ሊቀርቡ ነው። መጀመሪያ የሁሉም ታላቅ ኤልያብ ነው የሚቀርበው። እግዚአብሔር ምን እንዳለ ለሳሙኤል እዚህ ላይ ንባቡን እንመለከታለን። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንደሚያይ እግዚአብሔር አይምና ናኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ይህን የፈለግኩት እመቤታችን በአፋዊ ውበቷ እንከን የለባትም። ንጉሥ ውበትሽን ወዷል ተብሎ በዳዊት መዝሙር 44 ላይ ተገልጿል። ንጉሡ ክርስቶስ ነው። የእሷን ባህሪ ባህሪ አድጎ ሰውኑን የተገለጸ እሷ ውብ እንደሆነች እሱም ውብ ነው። እዛው ዳዊት መዝሙር 44 ላይ ከሰው ልጆች ይልቅ መልኩ ያምራል ተብሎ ተጽፏል። እናቱም ውብ ናት፣ ልጇም ውብ ነው። ይሄ በአፋዊ ስንመለከተው ውበት ከደም ግባት አስተባብራ ይዛለች። ክርስቶስን ደግሞ የአምስት ገበያ ህዝብ ከሚከተሉት አንዱ መልኩን ለማየት ነው። መልኩ ሰውም ቢሆን የተለየ ነው። እናቱም ውብ ናት፣ ልጇም ውብ ነው። በአምላክነቱ ሳይሆን በሰውነቱ ነው የተገለጸው። ይህን የፈለግኩት ምንድን ነው? እግዚአብሔር ልብን ያያል። ኤልያብን ሳይሆን የመረጠው ዳዊትን አይቶ ነው። እንደ ልብ የሆነ የሴሊ ዳዊትን አገኘው ብሎ እሱ ነው የመረጠ። እንዲህ ብዙ ደናግል እኮ ነበሩ፣ ከእነሱ አልመጣም። ልቧን አይቶ እምነቷን አይቶ አንዲት ድንግል ነዋ በናዝሬት የተገኘችውን የመረጠ። እዛ የሉቃስ ወንጌል አንዲት ድንግል ነው የሚለው፣ ወደ አንዲት ድንግል ተላከ ነው የሚለው ቅዱስ ገብርኤልን። እንዲሁ ማንም እኔ ድንግል ነኝና ከኔ ወለድ ብላ ብትሻማ በሻሙ አይገኝም። በሻማ መቅለጥ ነው የሚገኝ። በቅናት የአምላክ እናት መሆን አይቻልም። በቅናት እንደ ወንድሞቹ ቢቀኑበት አልቀኑም እንጂ እንደ ዳዊት ተቀብቶ ንጉሥ መሆን አይቻልም። የአምላክ እናት መሆንስ ይቻላል? አይቻልም። ምቀኝነት ቅናት ጥሩ አይደለም። ታዲያ ማንም መልክ ትምሰል ድንግል ማርያም ልጇን ያልመሰለች በሀሳብም ቢ እዚህ ላይ ደግሞ ምንድን ነው እግዚአብሔር ልብን ያያል ባለ የእመቤታችን እኮ ውሳጣዊ ሰውነቷም ድንግልና ንጹህ ስለሆነ ድንጋሌ ስጋ ብቻ ሰ ድንጋሌ ነፍስም ስላላት በልቦናዋም ምንም እንከን የሌለባት ጥንተ አብሶም ምልአተ ኃጢአት የሌለባት ስለሆነች ፍጹም ድንግል ናት። ይሄ ንጽህና እግዚአብሔር ወደደ፣ ከድንግሊቱ ተወለደ። Yeah.
የተወደዳችሁ አድማጮቻችን ትምርቱን ተከታትለን ተመለስን። ትምርቱን ላስተማረን ለመምህራችን ለጋሽታዬ ወይም ለመላከ ሰላምታዬ አብርሃም እግዚአብሔር አምላካችን ረጅም እድሜ ሰፊ ዘመናትን ይስጥልን ቃለ ህይወት ያሰማልን አስበሊቃውንትን ያድልልን። የተወደዳችሁ አድማጮቻችን በዚህ ርዕሰ ጉዳይ ይኸውም የመቤታችን የድንግል ማርያም መልኳ ያምላክን መልክ ይመስላል በሚለው ላይ የተሰጠው ትምህርት ተከታዩ ክፍል በቀጣዩ ሳምንት የምናደርሳችሁ ይሆናል። አብራችሁን ስላላችሁና ዝግጅቶቻችንን ስለምትከታተሉ አሁንም ከልባችን እናመሰግናለን። ከዚህ በማስከተል የማህበረ ቅዱሳን ዘማሪያን ወላዲተ አምላክ የሁሉም መቤት ለምኝልን ለኛ ከልጅሽ ምህረት ባንቺ አማላጅነት በርሱ ቸርነት እንዲያወጣን ነጻ ከክፉ ማአት እያሉ የዘመሩትን ዝማሬ ነው የምናስደምጣችሁ። ለማህበሩ ዘማሪያን እግዚአብሔር አምላካችን ቃለ ህይወት ያሰማልን። ዝማሬውን አድምጠን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። Krishna, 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 Krish
የተወደዳችሁ አድማጮቻችን ዝማሬውን ሰምተን ተመልሰናል። በድጋሚ ለማህበረ ቅዱሳን ዝማሪያን እግዚአብሔር አምላካችን ከጣሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እግዚአብሔር አምላካችን ከመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከተ ረድኤት ያሳትፈን። አስራት ሀገሯ ኢትዮጵያን በቸርነቱ ስለማምላክ ብሎ ከጥፋት ከልዩ ልዩ ርኩሰትና ማአት ይጠብቅልን፣ ለእኛም ፍቅር አንድነትን ያድለን። እንግዲህ የተወደዳችሁ አድማጮቻችን እስካሁን ድረስ ወደ እናንተ ስናደርሳቸው በነበሩ ዝግጅቶቻችን ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962161616 ደውላችሁ ልታሳውቁን ትችላላችሁ። በተጨማሪም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማህበረ ቅዱሳን መገልገያ ህንጻ 7ኛ ወለል በመምጣት ሀሳባችሁን በአካል ልትሰጡን ትችላላችሁ። ለአብሮነታችሁ ከልባችን እናመሰግናለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋህዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
Thank you.